ሰላም ጤና ይስጥልኝ ተመልካቾች፣ እንዲህ ሰምታችኋል። ዛሬ ይዤላችሁ የቀረቡት ዶናት ነው። ይሄ የምታዩትን በጣም ምርጥ ዶናት እናዘጋጃለን። ከውጭ ከምትገዙት የሚያስንቅ ነው። ወደ አሰራር እንገባለን። 2 ኩባያ ትኩስ ወተት፣ ስኳር 3 ማንኪያ አካባቢ እና 2 ቢጫውን የእንቁላል ክፍል፣ 1 ትልቁ ማንኪያ እርሾ፣ እንዲሁም ግማሽ ማንኪያ ቫኒላ እና እንዲሁም ግማሽ ሻይ ማንኪያ ጨው አድርጉበት። መጀመሪያ የሚቀላቀለው እና 10 ደቂቃ ተዋለው ይችላል እስከሚል ድረስ። እሺ፣ ኩፍ ካለ በኋላ ይህንን የሚመስለው። በመቀጠል ዱቄታችንን የምንጨምረው የፍርኖ ዱቄት 5 ኩባያ ነው ለዚህ የተጠቀምኩት። ነፍቼዋለሁ። ይህን ይመስላል። 5 ኩባያ ዱቄትን እጨምርበታለሁ እዚህ ላይ። እንዲሁም ደግሞ እዚህ ላይ ሌላ ቤኪንግ ፓውደር ጨምራለሁ። 1 የሻይ ማንኪያ ቤኪንግ ፓውደር ጨምርና ይህንን አሸዋለሁ አንድ ላይ። ምንም ውሃ አልጨምርም እዚህ ላይ። ይህን ይመስላል። እንግዲህ በእጃችን እናሸዋለን። ማሽን ካላችሁ በማሽን ማሸት ትችላላችሁ። ከዚህ በመቀጠል ይህንን በደንብ አድርጌ ከቀላቀልኩት በኋላ 100 ግራም የሚሆን ዝብዳ ወይም ቅቤ ጨምርበታለሁ እዚህ ላይ። በደንብ አድርጋችሁ ሊጡንና ቅቤውን በደንብ አድርጋችሁ ማዋሃድ ያስፈልጋል። ይህን ይመስላል። አዋህደነዋል በደንብ አድርገን ቅቤውንና ሊጡን። በመቀጠል እንሸፍነውና ሙቀት ክፍል ባለው ክፍል ውስጥ ከ1 ሰዓት ተኩል እስከ 2 ሰዓት ድረስ በደንብ አድርጎ እንዲቦካ ሸፍነ ነው እናስቀምጠዋለን። ይህ እስከሚቦካ ድረስ ከላይ የምናደርገውን እንሰራለን። 1 ኩባያ ወተት፣ 1 ኩባያ ስኳር፣ ግማሽ ኩባያ ካካው ፓውደር እንዲሁም ደግሞ 1 ኩባያ የዱቄት ወተት እንዲሁም ደግሞ 1/2 ማንኪያ የሚሆን ዘይት አደርግና ይህንን መታውና ከመታወት በኋላ እንዲሁም ደግሞ ቫኒላ ፓውደሩን አድርጌ ያለው ይህን ለብቻ እናደርጋለን። እንዲሁም ደግሞ ሌላ አይሲንግ ሹገር አለኝ። እሱን 1/2 ማንኪያ የሚሆን ወይ 1 ማንኪያ የሚሆን ወተት አደረግበትና ይህንንም አንድ ላይ መትቼው ለብቻ ወደ ጎን አድርገዋሉ ማለት ነው፣ ሊጡ እስከሚቦካ ድረስ። ሊጡ ከቦካ በኋላ ይህንን የሚመስለው አየሩ እንዲወጣ መታ መታ እናደርገዋለን። አሁን ወደሚቀጥለው ደግሞ እናስተካክለዋለን ሊጡን። ይህ ያዘጋጀሁትን ሊጥ 1/4 ቦታ ቆርጠዋለሁ። ከዛ በኋላ በምንፈልግበት ቅርጽ ተለቅ ተለቅ ያለ ዶናት ከፈለጋችሁ ወፈር ወፈር አድርጋችሁ መቆራረጥ ትችላላችሁ። ትንንሽዬም ደግሞ ከፈለጋችሁ አነስ አነስ አድርጋችሁ መቆራረጥ ትችላላችሁ ማለት ነው። 4 ቦታ ከቆራረጥኩት በኋላ አንዱን 1/4 ቦታ 3 ቦታ በማድረግ ቆራርጬዋለሁ። ይህን ይመስላል። ከዛ በመቀጠል ይህንን በክብ አድብልብዬ አስቀምጥና ከፈለጋችሁ ሁሉንም አንድ ላይ በመዘርጋት ከዛ በዶናት መቁረጫ እየቆረጣችሁ አስተካክላችሁ መጠቀም ትችላላችሁ። ግን እንደዛ አላደረኩኝም። በእንደዚህ መልኩ አድብልብዬ አስቀምጥና ከዛ ውስጡ የውስጡን ነው ቆርጬ ማውጣው ማለት ነው። በኋላ ላይ ታዩታላችሁ። ይህን ይመስላል። እንግዲህ ከታች ዱቄት ነስነሰን ትሪ ላይ አድርገነዋል። በመቀጠል በትንሿ የዶናት መቁረጫ ማዕከሉን ወይም ከሌላችሁም ሌላ ተመሳሳይ ነገር ፈልጋችሁ ማዕከሉን በእንደዚህ መልኩ አድርጋችሁ መቁረጥ ነው። በጣም ቀላል ነው። ይህንን ወዲያው አልጠብሰውም፣ ተመልሼ ሸፍኝው 1 30 ደቂቃ ደግሞ እረፍት እንዲያደርግ ተዋለሁ። ከዛ በመቀጠል ነው የምጠብሰው። በጣም ምርጥ ዶናት ነው የሚሆነው የመጨረሻ ላይ። ይህን ይመስላል ተመልካቾቼ። ከ30 ደቂቃ በኋላ ይህን ይመስላል መልሶ ብድግ ብሏል ሊጡ። ዘይታችንን አግለናል፣ እንሞክረዋለን ትንሽ ቆንጥረን። በመቀጠል ዶናታችንን ውስጡ የምናደርገው በጣም ዘይቱ በጣም መጋል የለበትም። ከላዩ ቃፍ ብሎ ውስጡ በደንብ እንዲበስል ዘይቱን በጣም አታግሉት፣ ቀስ እያለ ይብሰል።
በጣም ምርጥ ዶናት ነው። በእርግጠኝነት የምትሰሩት በዚህ ይህንን ተከተላችሁ አዘጋጁ። ይደርቅብኛል ምን ይልብኛል ብሎ መፍራት የለም። ልክ ከውጭ ታዋቂ ከሆኑ ዶናት ልክ ከሱ የሚያስንቅ ማለት ይቻላል። በጣም ምርጥ ዶናት ነው። ለስላሳ ነው፣ ጣፋጭ ነው። ይህን ይመስላል። በመልኩ በጣም ነው የሚያምረው። እነዚህ ሲሆን ያው እናወጣለን ከድስታችን ላይ ወይም ከዘይቱ ላይ ማለት ነው፣ እናጠነፍዋለን። የተቀረውንም በእንደዚያ መልኩ አድርገን እንጠብሰዋለን። ከዚህ እንግዲህ የሚቀጥለው በሁለቱም በኩል አገላብጦ መጥበስ ነው። ሁሉንም በተመሳሳይ መልኩ ይህን ይመስላል። ብቻውን ራሱ በጣም ምርጥ ነው፣ ግን ቅድም ያዘጋጀ ነው ከላይ የምናደርግበት አለ፣ የስኳሩ እና የቸኮሌቱ ማለት ነው። እሱን ማድረግ እንችላለን ማለት ነው። ይህን ይመስላል። በመጨረሻ ቅድም ያዘጋጀሁትን የቸኮሌቱን በእንደዚያ መልኩ እየነከርን ቁጭ ቁጭ ማድረግ ነው። እንደ ፍላጎታችሁ ነው። ይሄንን ፓርት ማረግ ካልፈለጋችሁ ያው ብቻውንም ደግሞ መመገብ ይቻላል፣ ችግር ግድ አይደለም። የቾኮሌቱን በእንደዚህ መልኩ አድርገን አስጌጠናል። የስኳሩንም ደግሞ እናያለን እንዴት አድርገን ይሄን ይመስላል። የስኳሩንም በእንደዚህ መልኩ አድርገናል። በጣም ምርጥ ነው። ቅድም ነገራችኋለሁ፣ ቤታችሁ ሰርታችሁ ሞክሩት። ቢቀዘቀዝ እሺ ተመልካቾች፣ የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። እንደተለመደው ያላችሁን አስተያየት ጻፉልኝ። በሚቀጥለው እስከምንገናኝ ድረስ ቻው።